ጠቅላይ ሚኒስትር ዶክተር አብይ አህመድ በሚሊኒየም አዳራሽ የከፈቱት ኢትዮጵያ ታምርት ኤክስፖ ከግንቦት 1 ቀን እስከ ግንቦት 5 2016 ዓ.ም ምረት ሲካሄድ ቆይቷል። የኢትዮጵያ ታምርት ኤክስፖ ከ210 በላይ ኩባንያዎች ምርታቸውን አቅርበው ከ3 ቢሊዮን ብር በላይ ግብይት የተከናወነበት ሲሆን በኤክስፖ ላይ ከተሳተፉ ተቋማት አንዱ ያርማውር ሃንሰን የምርምር ማዕከል አንዱ ነው። ኢትዮጵያ ታምርት የሚለው ንቅናቄ ያው ከጠቅላይ ሚኒስትሩ አንሳሽነት ከባለፉት አመታት በተደጋጋሚ ሲደረገ የነበረ ነው። ለሀገሩም ትልቅ አስተዋጽኦ አለው ብዬ በግሌ አምናለሁ። ለምን አንድ ሀገር እንደ ሀገር ለመቆም አብዛኛውን ግብዓት ሀገር ውስጥ መሸፈን ያለበት ነው እና አብዛኛውን ነገር ደግሞ ኢትዮጵያ ከዚህ በፊት ከውጭ ነው የምታስገባው። ያ ለብዙ ነገር አገሪቷን የዳረገ ነገር ነው። አገሪቱ ለሚከሰተው የኑሮ ውድነት፣ ለተለያዩ ፖለቲካል ጫናዎች እና ደግሞ ለብዙ መንግስታዊ ነገሮች ጫና ያሳደረ ነው እና ኢትዮጵያ እንድታመርት አስፈላጊ ነገሮችን ድጋፍ በማድረግ ባለሀብቶች ኢትዮጵያ ውስጥ እንዲገቡ፣ ዜጎች ደግሞ የሀገራችንን ምርት መጠቀም እንዲችሉ ትልቅ ማበረታቻ የተደረገ በመሆኑ በጣም ደስተኛ ነን። እኛ ደግሞ የዚህ አካል በመሆናችን ደስተኞች ነን። የሀገር ውስጥ አምራቾችን ከተጠቃሚዎች ጋር እንዲሁም በዘርፉ መስራት ከሚፈልጉ ባለድርሻ አካላት ጋር የሚያገናኙ መድረኮች ከዚህ በፊትም የሚፈጠሩ ሲሆን የጤና ስርዓቱን ግን እንደ አንድ የህብረተሰቡ እንደሚያስፈልግ ግብዓት ተሳታፊ አልነበረም። በሁለተኛው የኢትዮጵያ ታምርት ኤክስፖ ግን ይህን ማድረግ ተችሏል። አርማውር ሃንሰን የምርምር ማዕከልም እንደ ጤና ምርምር ተቋምነቱ በኤክስፖ ላይ በሀገር ውስጥ የተሰሩ ምርቶችን ለተገልጋዮችና በዘርፉ መስራት ለሚፈልጉ አካላት ማሳየቱ ትልቅ ጠቀሜታ እንዳለው በኤክስፖ ላይ የተገኙ የተቋሙ ሰራተኞች ገልጸውልናል። ኤክስፖ 2024 መምጣቱ ለእኛ ጥሩ ድል ይዞልን መጥቷል። በተቋማችን ውስጥ በምርምርና በፈጠራ የሚሰሩ የጤና ፕሮዳክቶችን ይዘን መተን እዚህ ለማሳየት እድል ፈጠረልን ማለት ነው። ያ ደግሞ ከአምራች ኢንዱስትሪዎች ጋር የኛ ፕሮዳክት ወይም ደግሞ የፈጠራ ባለቤቶችና የምርምር ባለሙያዎቻችን የደከሙበትን ነገር ወደ ገበያ እንዲወጣና ህብረተሰቡ ተጠቃሚ እንዲሆን በር ይከፍትልናል ብለን ነው የምናስበው። እንዲህ አይነት ነገሮች በጣም ጥሩ ናቸው። ምክንያቱም ያው አምራች ምርቱን ለተጠቃሚ የሚያሳይበት መድረክ ነው። ይህ ደግሞ ለተጠቃሚ ምን አይነት ምርት አለ በሀገር ውስጥ የሚመረት የሚለውን እንዲያውቅ ያደርጋል። ይሄ ዋናው ጥቅሙ ነው። በሌሎች ሴክተሮች እንደዚህ አይነት ንቅናቄዎች የተለመዱ ናቸው፣ ግን በፋርማሲካል እና በጤናው ዘርፍ የመጀመሪያ የሆነው ይሄ ኤግዚቢሽን እኛ የአምስት ዓመት ስትራቴጂ እቅዳችን ላይ የሎካል ምርትን ወደ 60% የማድረስ እቅድ ስላለን ያንን ለማሳካት የተለያየ ስቴክሆልደሮች የሚገኙበት እንደዚህ አይነት ግዙፍ መድረክ ላይ መገኘት አንደኛ ራሳችንን ከማስተዋወቅ በተለይ ደግሞ እነኚህ ጥራታቸውን የጠበቁ መድኃኒቶችን በሀገር ውስጥ ለማምረት የምናሄድበትን ርቀት የሚያሳካልን ጥሩ አጋጣሚ ስለሚሆን በዚህ መድረክ መሳተፋችን ትልቅ ትርጉም አለው። በዚህ ኤክስፖ ላይ እንደ ጤናው ሴክተር ምርትን በማምረት ሀገር ውስጥ የጤና አገልግሎት የሚውሉ የጤና ቁሳቁስ መድኃኒቶችና ግብዓቶችን የሚያመርቱ ኢንዱስትሪዎች ተሳትፈዋል። ከዚህም ባለፈ በጤና ሴክተሩ እነዚህ ኢንዱስትሪዎችን በሪሰርች እና በተለያዩ ጥናት እና ቴክኒካል ድጋፍ መደገፍ የሚችል ተቋም አለን። ይህም ተቋም ጭምር ተሳትፏል። አርማውር ሃንሰን የምርምር ማዕከል ከፋርማሲካል ኢንዱስትሪ በክትባት ምርምርና ምርት ከባህላዊ ሕክምና እንዲሁም የጤና ፈጠራ ስራዎች ላይ ከሚሰራው የግራንድ ቻሌንጅ ኢትዮጵያ የተውጣጡ ስራዎችን በኤክስፖ ላይ ይዞ ቀርቧል። ከ200 በላይ ኢንዱስትሪዎች ይሳተፉበታል። የተለያዩ ኢንቨስተሮች ወደዚህ ይመጣሉ። እኛ እንደሚታወቀው በምርምር ነው ስራውን የምናገዘው የፋርማሲካል ኢንዱስትሪዎችን። ስለዚህ ይሄ ትልቅ የትውውቅ መድረክ ነው። በምርምር ያገኘናቸው ግኝቶች ወደ ኢንቨስተሩ እንዴት እንደሚሄዱ፣ ኢንዱስትሪዎች ተቀብለው እንዴት ወደ ምርት እንደሚቀይሩና ሌሎችንም የግንኙት መድረኮችን የሚያሳካልን ስለሆነ ትልቅ መልእክት ያለው መድረክ ነው የሚሆነው ለኛ። እኛ ይዘን የመጣ ነው የእብድ ውሻ ክትባት መከላከያ ክትባት ነው እና ይህ የእብድ ውሻ መከላከያ ክትባት በጣም የረጅም ዓመት ፕሮዳክት ነው። ማለት ኦልሞስት ወደ 70 ዓመት ሲመረት የነበረ ክትባት ነው። የሚመረተውም በአርማውር ሃንሰን ሪሰርች ኢንስቲትዩት በቫክሲን ዲያግኖስቲክና ሜዲካል ዲቫይስ ዳይሬክቶሬት በቫክሲን ዲቪዥን ስር ነው እና በዓመት እስከ 40,000 ዶዝ የማምረት አቅም አለን። ተጠቃሚ እናቀርባለን። ተጠቃሚዎቻችን በአቅራቢያቸው በሚገኝ ጤና ተቋም ማግኘት ይችላሉ። አንደኛው ፎቶቴራፒ ማሽን የሚባል ነው። ይሄ ምንድነው? ህጻናቶች በተለያየ ምክንያት
ወይም ቀናቸው ባለመድረስ ምክንያት በሌላ ምክንያት ሲወለዱ ቢጫ ሆኖ የሚወለዱዋል። ይሄ ደግሞ ቢጫ የሚሆኑበት ምክንያት አለ። ብሊሮቢን የሚባል ንጥረ ነገር አለ። ያ በደማቸው ውስጥ ይበዛልና ከሰውነታቸው አልወጣ ሲል ነው ቢጫ የሚሆኑት። ይሄ ደግሞ ካልታከመ የአእምሮ ጤና ችግር ያመጣል። ብሬን ዳሜጅ ሊያመጣ ይችላል። ለሞትም ሊያበቃ ይችላል። እና ይህንን ለማከም የሚረዳ ነው ይሄ ፎቶቴራፒ ማሽን በእኛ ተመራማሪዎች የተሰራው። የባህላዊ ሕክምና ላይ ደግሞ ባለው ማህበረሰቡ ሲጠቀሙ ከነበራቸው ባህላዊ ሕክምናዎች እውቀቶች ለሀገር በሚጠቅም መንገድ ዘመናዊ መድኃኒቶችንም ጭምር የመስራት ስራ ላይ እየሰራ ይገኛል። ዛሬም ወደዚህ ኤክስፖ ይዘን የመጣ ነው። እነዚህ እየተሰሩ ያሉትን ስራዎች በቀጣይነት ካሉ ባለሀብቶች ጋር ተሳስረን መስራት የምንችልበት አዲስ ተጨማሪ ሀሳብ ካለ እነዛም ሀሳቦችን አካተን ለሀገራችን ዜጎች ማበረከት የምንችልበትን መንገድ ለማየት ነው። ሌላ ኢንፋንት ራዲያንት ወርመር የምንለው አለ፣ የህፃናት ማሞቂያ። ይሄ ምንድነው? ህፃናቶች በተለያየ ወይ ያለ ጊዜያቸው ሊወለዱ ይችላሉ። በተለያየ ምክንያት የሙቀታቸው መጠን ይወርዳል። የሙቀት መጠን ደግሞ ራሱ ከወረደ ገዳይ ነው። ስለዚህ በማሞቅ ብቻ ህይወታቸውን እንታደጋለን። ያንን ሊያደርግ የሚችል ያለ ነው። እሱም ኢንክሪመንታል ነው የተጠቀሙት ቴክኖሎጂ ኢኖቬሽን እና እሱንም እኛው ሀገር ዲዛይን አድርገው አብዛኛውን ማቴሪያል ሎካል ማቴሪያል ተጠቅመው የተወሰኑ ዩኒክ የሆኑ ፊቸሮችን ጨምረውበት ነው የተሰራው። እንደ ቅድሙ በሶላር ይሰራል፣ በሪቻርጀብል ባትሪ ይሰራል፣ ሴንስ ያደርጋል። ያው ገበያ ላይ ያለው ሴንስ አያደርግም። ይሄ ሴንሰር አለው፣ ከህፃኑ ቆዳ ጋር እንትን ይባላል። ከመጠን በላይ ሙቀት ከሆነ ራሱ ከቶፋ ያደርጋል፣ ያቋርጣል ማለት ነው። በጣም ከወረደ ደግሞ እንደገና ያነሳና እንትን ያደርጋል። እነዚህ ዩኒክ ፊቸሮቹ ናቸው። ይሄም ሂደቱን ሁሉ ከታች ጀምሮ ስታንዳርድን፣ የኮንፈርሜቲ አሰስመንት ኢንተርፕራይዝን፣ ኤፍዲኤን ክሊኒካል ኢቫሉዌሽኑን ማለት ነው፣ ይሄን ሁሉ ጨርሶ ለገበያና ምርት ዝግጁ ሆኗል ማለት ነው። ይሄም በዛ ደረጃ ላይ ነው ያለው። የደም ግፊት፣ የስኳር፣ የተለያዩ በአይን የማይታዩ ህዋሲያን የሚመጡ በሽታዎች አገሪቷ ያስፈልጉኛ ብለን ካስቀመጣቸው ትኩረት ከሚሰጠባቸው በሽታዎች ላይ ማህበረሰቡ ራሱ ሲጠቀም ከነበረው እውቀት ላይ መነሻ በማድረግ እየሰራን ያለናቸው ህክምና ወይም ደግሞ መድኃኒቶች አሉ። ከነዚህም የተወሰኑት አንደኛ ለወባ መከላከያ የሚሆን ወይም ደግሞ በወባማ አካባቢዎች ላይ ማህበረሰቡ ሲሄድ እንደ ክሬም መቀባት የሚችለው ክሬሞችን ደግሞ ለተለያዩ አንቲፈንጋል ፕሮዳክት ወይም በአይን የማይታዩ ህዋሲያን ለሚባሉ ደግሞ ግብአት መሆን የሚችሉ በክሊኒካል ትሪያል ሌቭል ላይ ያሉ በሰው ላይ ሊሞከሩ የደረሱ የኢትዮጵያ መድኃኒትና ቁጥጥር ባለስልጣንም የተወሰኑትን በሰው ላይ ሙከራ እንድናደርግ የተወሰነ ፍቃድ የሰጠባቸው እና በሂደት ላይ ያሉ እነዚህም ሲያልቁ ደግሞ ባለው የጤና ስርዓት ውስጥ የራሳቸውን አስተዋጽኦ ማድረግ የሚችሉ ፕሮዳክቶች ናቸው። ሌላው ደግሞ ያው አይ ቲንክ ከዚህ ጋር ተያይዞ ማህበረሰቡ ራሱ ሲጠቀምባቸው እንደ ምግብ ሲጠቀምባቸው ከነበሩ የተወሰኑ ግብዓቶች ደግሞ ምን ያህል ጉዳት አላቸው፣ በምን ያህል መጠን ነው መጠቀም ያለባቸው፣ የሚያመጡት ጠቀሜታ እውነት ነው የሚለውን ደግሞ አረጋግጠን በሻይ ላይ በሚጨመር መልክ እንደ ተጨማሪ በታብሌት ፎርም በእንክብል መልክ ማህበረሰቡ መጠቀም እንዲችል ጭምር ይዘን የመጣናቸው የተለያዩ እንትኖች ውጤቶች ደግሞ ወይም ምርቶች አሉ። እኛ የፋርማሲካል ኢንዱስትሪያል ዴቨሎፕመንት እና የጥራት ቁጥጥር ዳይሬክቶሬት አለን። እነኚህ ሁለቱ ዳይሬክቶሬቶች ናቸው በጋራ በመሆን እዚህ ኤግዚቢሽን ላይ የተገኙት። በእነኚህ ደግሞ ሊሰሩ የሚችሉት አንደኛ የሎካል ፕሮዳክሽንስ፣ በተለይ እንደ ኤክስፔንት እነኚህ ግብአት የሚሆኑ በሀገር ውስጥ መመረት የሚችሉትን እዚህ በምናገኘው እድል ራሳችንን በማስተዋወቅ ከኢንቨስተሮችም ከማኒፋክቸረሮችም ጋር በምናገኘው እድል በሙሉ እነኝን ፕሮሞት የማድረግ የጥራት ምርቶችን ደግሞ እንደ አገር የማምረት ስትራቴጂ እንዳለና ሮድማፕም እንዳለን የቢ ስትራቴጂ ደግሞ እየመጣ ስለሆነ ማለትም ባይኢኩቫለንሲ ለዛም ዝግጁነታችንን ለማሳየት ነው ወደዚህ መድረክ የመጣ ነው። ሶስተኛው ምንድነው? አዶፕት ያደረግነው ነው። በባንግላዴሽ ሀገር የተሰራ ነው። እዛ ሀገር ሲፓፕ የምንለው ማሽን ነው። ሲምፕል የሆነ ነገር ነው። እሱ ምንድነው የሚያደርገው? ለህፃናቶችም ይሁኑ የመተንፈስ ችግር ላለባቸው በተለያየ ምክንያት ኦክሲጅንን በትንሽ ፕሬዠር ኮንቲኒየስሊ የአየር ቧንቧዎቹ ክፍት ሆነው እንዲገባላቸው ያደርጋል። መተንፈስ ለማይችሉትም ማለት ነው። እና በዛ ምክንያት የሚመጣውን ጉዳት ወይም ሞት በጣም መቀነስ ተችሏል። ይሄም እኛ ሀገር ያለ ቴክኖሎጂ ነው።
በእኛ ሀገር ተጨባጭ ሁኔታ በእኛ ሀገር ባህል ባለን ሪሶርስ ሴፍቲውና ኢፌክቲቭነሱ ደህንነቱና ፈዋሽነቱ ላለፉት 3 4 አመታቶች ሲጠና ቆይቷል። ከዛ በኋላ በተለያየ ሆስፒታል በ12 ሆስፒታሎች ላይ ተሞክሮ WHO ሪኮመንድ ከሚያደርገው በተሻለ ሁኔታ ጥሩ እንደሆነ ተረጋግጦ አሁን ካረንትሊ የሃሪ ስታፍ የአርማው ራንሰር ሪሰርች ኢንስቲትዩት ይሄንን ክሊኒካል ትራያል የሚሰራው ቲም ተጨማሪ ፈንዶችን አግኝቶ በአፍሪካ ደረጃ እንደውም ስኬል አፕ ለማድረግ ፈንድን አሸንፈው አሁን ወደ ስራ እየገቡ ነው ያለው። አርማው ሃንሰን የምርምር ማዕከል በኢትዮጵያ ታምረት ኤክስፖ ላይ በመሳተፉና ስራዎችን ማቅረቡ ምን አስተዋጽኦ ይኖረዋል? ወደፊትስ በምን መልኩ የመድረክ ቢመቻች ጥሩ ነው የሚል ጥያቄ ለሰራተኞቹ ማቅረብ ነበር። በጤናው ዘርፍ እንደምታውቁ ብዙም አምራች ተቋም ያለም ያሉት አምራች ተቋሞች በተለይ በመድኃኒት አምራቾች ናቸው። በክትባት ብቻኛ በኢትዮጵያ የሚመረተው ክትባት ይሄ የእብድ ውሻ መከላከያ ክትባት ነው። ሶ ይሄንን ሌሎች አካላት ግል ተቋማት ሊሆኑ ይችላሉ ከኛ ጋር ተባብረው ከዚህ በበለጠ ቴክኖሎጂውን አሻሽለን ለህብረተሰባችን እንዲቀርብ ማድረግ እንችላለን። ላይክ ፐብሊክ ፕራይቬት ፓርትነርሺፕ ወይም ደግሞ ፕራይቬቶች እንደዚህ አይነት ቢዝነስ ውስጥ ገብተው እንዲህ አይነት ህዝባቸውን ቢጠቅሙ። ምክንያቱም ይሄ ኤሪያ ምንም የተነካ አይደለም። ብቻኛው አንድ ክትባት በኢትዮጵያ የሚመረተው ለሰው ልጅ የሚጠቅም ክትባት የሚመረተው ይሄ ብቻ ነው። ሶ ይሄንን ማሳደግ አለብን። 120 ሚሊዮን ህዝብ አለን። በሽታው በአገራችን አለ። ሶ ይሄን በሽታ ለማጥፋት እንዲህ አይነት እንትኖች በጣም ወሳኝ ናቸው። ግብአት ክትባት ወሳኝ ነው። ሌሎች ዘርፎችም አሉ። መመርመሪያ መሳሪያ ማምረት አለብን። መመርመሪያ ኪቶችን ማምረት አለብን። ሶ እንዲህ አይነት ነገሮች መዘጋጀታቸው ሌሎች ኢንቨስተሮች እንዲህ አይነት ኤሪያ ላይ ኮላቦሬት እንዲያደርጉ ወይም ደግሞ ከምርምር ኢንስቲትዩቶች ጋር ፓርትነርሺፕ እንዲፈጥሩ ያደርጋልና በጣም አስፈላጊና ወሳኝ ኤክስፖ ነው ብዬ አምናለሁ። የጤናው ዘርፍ አገሪቷ ካላት ሀብት ላይ ብዙን ገንዘብ ከመታወልባቸው ዘርፎች አንደኛው ነው የሚታወቀው ነው እና ደግሞ ለአገሪቷ በጣም አስፈላጊ ከሚባሉ ዘርፎች መካከል ስለሆነ ትልቅ ትኩረት የሚሰጠበት ነው። በዚህ ዘርፍ ደግሞ ራስን መቻል ማለት ብዙ የሆነ አንድምታ ያለው ስለሆነ በእንደዚህ ኤክስፖ መሳተፉ ለጤናው ዘርፍ ምንድነው ያለብን ተግዳሮቶችን በጋራ ተናቦ መፍታት እንዲቻል የምርምር ተቋማቶች ከባለሀብቶች ጋር ከውጭ ከሀገሮችም ካሉ ባለሀብቶች ጋር ተባብሮ ከውጭ የሚገቡትን መድኃኒቶች የጤና መገልገያ ግብዓቶችን አገር ውስጥ ማምረት የሚቻልበትን መንገድ የሚያመላክስ ስለሆነ ለጤናው ዘርፍ ትልቅ ትርጉም ያለው ኤክስፖ ነው ብዬ አምናለሁ። ይሄ ኤክስፖ ትልቅ መልእክት አለው። ምንድነው? አንደኛ እንዳያችሁት የትራዲሽናል ሜዲሲኑም አለ፣ የቫክሲኑም አለ፣ ደግሞ የፈጠራዎችን የሚያበረታታው የግራንድ ቻሌንጅም ስራዎች የሚታዩበት መድረክ ነው። ስለዚህ ፈጠራን እያበረታታን ለዛ የሚሆኑ ለፋርማሲካል ኢንዱስትሪ ግብዓትና ያንን ሊደግፉ የሚችሉ ምርምሮችን የምናግዝ መሆኑን በዛ ላይ ምርምሮችን ያካሄድ መሆኑንና ሌሎችም ተማሪዎች ሊሆን ይችላል ተመራማሪዎችም ሌሎችም ስቴክሆልደሮች ከኛ ጋር በጋራ በመሆን ይሄ 10% ብቻ የሆነውን የሀገራችንን የምርት ድርሻ እንዴት አድርገን እስከ 60% ለማድረስ የተቀናጀ ስራዎችን ለመስራት እድል የሚፈጥር መድረክ ነው ብዬ ነው የማምነው። ባህላዊና ዘመናዊ ሕክምናው ተሞክሮም አለ። አፍሪካ ሀገራትን ብንመለከት ቻይና ህንድን ስንመለከት በጤናው ስርዓታቸው የዘመናዊና ባህላዊ ሕክምናው ተሳስሮ ነው የሚሄደው። ይሄ ባህላዊ ሕክምና ለሀገር ገቢ ያመነጭ በህንድ ሀገር በቆዩ ተጠናቶች ላይ ስንመለከት በአመት ከ3 ቢሊዮን ዶላር በላይ ገንዘብ ያመነጫል ማለት ነው። ስለዚህ የገቢ ምንጭም ጭምር ነው። የመጠቀም ብቻ ሳይሆን ገቢ ምንጭም ይሆን ዘልቆም ደግሞ ለሀገራዊ ሉዓላዊነት ብለን ለምናስባቸው ትላልቅ እቅዶች ግብአት መሆን የሚችል ነገር ነው። ኢትዮጵያ ታምርት የሚለው ኤክስፖ ሲዘጋጅም በራሷ ማምረት እንድትችል በራሷ እውቀት ከማንም በጥገኛ ሆና እንዳትሆን ስለሆነ አላማው እኛም ያለንን እውቀት አበልጽገን በራሳችን እውቀት ገንዘብ ማመንጨት ስንችል በዓለምም ሆነ በአፍሪካ የሚኖር የፖለቲካ ተሰሚነት ከፍ እያለ የሚሄድ ስለሆነ ትርጉሙ ሰፊ የሆነ አንድምታ ያለው ስለሆነ መንግስትም ትልቅ ትኩረት ሰጥቷል። እኛም በተቻለ መጠን ትኩረት ሰጥተን እየሰራ እንገኛለን። በዚህ ዘርፍ ላይ ያሉት ባህላዊ ሐኪሞች፣ በጤናው ዘርፍ ላይ ያሉት ሙያተኞች የራሳችን በኩል አስተዋጽኦ እንዲያደርግ በዚህ አጋጣሚ ጥሪ እናቀርባለን። እንደዚህ ለነጋዴው ክፍል ለአምራቹ ክፍል የማሳየት እድል ብዙም አልነበረንም። በእርግጥ የአምራች ድርጅት ፕሬዚዳንት ሆነ ኤግዚቢሽን ላይ እንዲገኙልን አድርገን አሳይተናል። በአንድ ወቅትም
ክብሩን ምክትል ጠቅላይ ሚኒስትር ደመቀ መኮንን በነበሩበት የሆነ ፕሮግራም ላይ ሰራተን ላይ ያሳይተናል። የኛ አመራሮች ከፍተኛ አመራሮች ባሉበትም ያሳየንበት አይነት ሁኔታዎች አሉ። ግን እንደዚህ አምራቹን ክፍል የሚያመጣ ወይም እንደዚህ ልናገኛቸው በሚችልበት አይነት ሁኔታ የተዘጋጀ ኤግዚቢሽን አልነበረምና ለኛ ይሄ በጣም ጥሩ ነገር ነው። በየአመቱ ደግሞ ቢዘጋጅ እነዚህ ብቻ አይደሉም ኳላ የቀሩትንም እያመጣን እያሳየን ወደ ምርትና ገበያ እንዲሄዱ በር ይከፍትልናል ብለን እናምናለን። አርማውር ሃንሰን የምርምር ማዕከል በኢትዮጵያ ታምረት ኤክስፖ ላይ መሳተፉ ሀገራችን ኢትዮጵያ በጤናው ዘርፍም የራሷን ምርቶች በማምረትና በትብብር እነዚህ ስራዎች ውጤታማ እንዲሆኑና ለህብረተሰቡ ተደራሽ ለማድረግ በቅንጅት የመስራት እድልን የሚፈጥር ሲሆን የጤናው ዘርፍ የበለጠ ለህብረተሰቡ ቅርብ እንዲሆን የሚያደርግ መሆኑን በጉብኝታችን እኛም መታዘብ ችለናል።